እኛ አባባ መንግስቱ ነው የምንለው። አባባ መንግስቱ መጣ ሲባል እኔ ለምሳሌ አንዴ ተጠይቄያለሁና ስሜ ተጠየቀ ዲያው ድምጹ ጎርናና ነው ምን ሞን ትፈልጋለ ተባልኩኝ ዶክተር አልኩት አጥና አረሰው የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ለህፃናት አምባ ልጆች የጻፉት ደብዳቤ ይፋ ሆኗል። ና ደብዳቤው ላይ ዋናው ነጥቡ የሳቸውን ኡነተኛ የልደት ቀን ማወቅ ስለፈለጉና ለማክበር እንዲመቻቸው የጠየቁበት ደብዳቤ ነበር። ለዛም ነው ምላሽ የሰጡትና ብዙ ሰው መንግስቱ ላይ ብዙ አይነት እይታዎች አሉት። እነዚህ ህፃናት አምባ ልጆች ግን ለነሱ በጣም መንግስቱ ማለት ትልቅ አባታቸው እንደነበር ይናገራሉ። ኮሎኔል መንግስቱ ከስንት አመት በኋላ በደንብ ከሳቸው የወጣ ቃል ሲሰማ ለመጀመሪያ ጊዜ ነውና ለዛም ነው አንን ይተንላቸው የቀረብነው። እናመሰግናለን። ደብዳቤውም እንደሚከተለው ይነበባል። የታሪካዊ የኢትዮጵያ ህፃናት አምባ ፍሬና ታዳጊ ሆናችሁ ልጆቼ የጻፋችሁልኝን ደብዳቤ ሳነብ ለመግለጽ በሚያስቸግረኝ ሁኔታ በሐዘንና በደስታ ስሜት ተመስጫለሁ። በላካችሁልኝ የእናንተ መታሰቢያም እንዲሁ በትዝታ ስሜት የተመሰጥኩ ሲሆን ለማቀርብላችሁ ምስጋና ቃላቶች ያጥሩኛል። ከመወዳት ሀገሬ ኢትዮጵያና ከእናንተ በመለየቴ ከሚሰማኝ ሐዘን በስተቀር መልካሙን ኑሮ እኖራለሁ። በጤናም በኩል በብዙ የሚነገር ችግር የለብኝም። ዛሬ አባት ብቻ ከመሆን አልፌ የአምስት ልጆች አያት ሆኛለሁ። እናንተም ዛሬ ትዳር ይዛችሁ ወልዳችሁ እናትና አባት ከመሆናችሁ ሌላ በማህበር ተደራጅታችሁ ለሀገር ለወገን የምትሰጡትን እርዳታና የምታከናውኑትን የተቀደሰ ተግባሮች በመስማቴ በእጅጉ ተደስቻለሁ። ኮርቼባችኋለሁ። የተወለድኩት በአዲስ አበባ እንደ ኢትዮጵያ አቆጣጠር በ1933 ዓመተ ምህረት ግንቦት 19 ቀን ነው። እድሜና ጤንነት ካገኘው እንገናኛለን ብዬ ተስፋ አደርጋለሁ። መልካሙን ሁሉ እመኛለሁ። የናንተው መንግስቱ ኃይለማርያም። እንደ አውሮፓውያን አቆጣጠር ማርች 19 2019 ተጻፈ። ይህ ነበር እንግዲህ ሙሉ ደብዳቤው ይዘት። ስላዳመጣችሁን እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።